ቲክቶክ እና ዩቲዩብ እንግዲህ ዩቲዩብ ሾርት እየተፎካከሩ ይመስላል። በዚህ አጋጣሚ የምንጠቀመው እኛ ነን። ቲክቶክን አሁን መልሼ እንድወድ ያደረገኝ አዲሱ ፕሮግራም ነው። እሱም ደግሞ ክሬቲቪቲ ፕሮግራም በጣም ነው የወደድኩት። ምክንያቱም ላይቭ መግባት ሳይጠበቅብን ብቻ ፖስት በማድረግ የራሳችን ኦሪጂናል የሆኑ ቪዲዮዎችን ፖስት በማድረግ ገንዘብ የምንሰራበት ፕሮግራም ነው። ክሬቲቪቲ ፕሮግራም እሱ ሪኳየርመንት አለው። ከዛ ውስጥም ሪኳየርመንቱ ያለንበት ሀገር ይወስኗል። ሁለተኛ ደግሞ 10,000 ፎሎወር ያስፈልገናል። ሶስተኛ ደረጃ ደግሞ የራሳችን የሆነ ኦሪጂናል ቪዲዮ መሆን አለበት። ዲዩት ማድረግ አይቻልም። ፕሮግራም ተጠቀሙበት። ሪኳየርመንቱን የምታሟሉ የምትኖሩበት ሀገር ያላችሁ ሰዎች ማለት ነው። እሱም ደግሞ አንደኛው ዩኤስኤ ነው፣ ሁለተኛው ዩኬ ነው፣ ሶስተኛ ደግሞ ብራዚል ነው፣ አራት ጀርመን ነው፣ አምስተኛ ደግሞ ፍራንስ ነው፣ ስድስተኛ ደግሞ ጃፓን ነው፣ ሰባተኛ ኮሪያ ነው። እነዚህ ሀገሮች ላይ የምትኖሩ ሰዎች ናቸው ይህን ሪኳየርመንት የምታሟሉት። እነዚህ ሀገር ላይ የምትኖሩ ሰዎች ላይ መግባት ሳይጠበቅባችሁ ገንዘብ ሜክ ማድረግ ትችላላችሁ። ተጠቀሙ።